ዛሬ ስለ ህፃናት የጨዋታ አይነቶች ነው ማውራላችሁ። ከዛ በፊት ግን የህፃናት እድገት ምን ይመስላል? 3 ወር ላይ 6 ወር 9 ወርና 1 አመት ላይ ምን እንጠብቃለን? የነዚህ እድገት ደረጃዎች ደግሞ ቶሎ እንዲሟሉ እንዲፈጥኑ ማድረግ ያለብን በጣም ቀላል የጨዋታ አይነቶችን መግራችሁ ቤት ውስጥ ማድረግ ያለባችሁ ሁሉም ወላጅ ማወቅ ያለበት በቀላሉ የሚሰሩ ጨዋታዎች ናቸው። እስከመጨረሻው ተመልከቱ። ሰላም እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። ይህ ብሩኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ለእናንተ ለወላጆች በጣም ወሳኝ የሆኑ መረጃዎች እያቀረብን እንገኛለን። መረጃውን ከወደዳችሁ ሰብስክራይብ አድርጋችሁ የደወል ምልክት መጫን አትርሱ። የደወል ምልክት ካልተጫናችሁ አዳዲስ ቪዲዮዎች አፕሎድ ስናደርግ ወደ እናንተ ላይመጡ ይችላሉ። ሁሌም እንደምንለው ለህፃናት አይምሮ እድገት ወሳኝ የሚባሉት የመጀመሪያዎቹ 1000 ቀናቶች ናቸው። የመጀመሪያዎቹ 1000 ቀናቶች ማለት ልጁ ከተጸነሰ ጀምሮ እስከ 2 ዓመት ያለው ተወልዶ 2 ዓመት እስከሚሞላ ድረስ ያለው በጣም መሰረታዊ እድሜ ነው። ስለዚህ እናት በእርግዝና ወቅት ልጁም ከተወለደ በኋላ የምናደርጋቸው ማንኛውም እንክብካቤዎች ለልጁ አይምሮ እድገት ከፍተኛውን አስተዋጽኦ ይኖራቸዋል ማለት ነው። ስለዚህ 3 መሰረታዊ ነገሮች ማድረግ አትርሱ። እነዚህ 3 መሰረታዊ ነገሮች ለህፃናት አይምሮ እድገት በጣም ወሳኝ ናቸው። የመጀመሪያው ምግብ ነው። ሁለተኛው እንቅልፍ ነው። ሶስተኛው ነው ጨዋታዎችና የቤተሰብ እንክብካቤ። ስለዚህ በዛሬ ቪዲዮ ስለ ጨዋታዎች ነው የምናወራው። እነዚህ 7ቱ ጨዋታዎች በጣም ወሳኝ ናቸው፣ አይምሮ በጣም ያሳድጋሉና እነዚህ ነግራችኋለሁ። ከዛ በፊት ግን የእድገት ደረጃዎች ወይም ዴቨሎፕመንታል ማይልስቶንስ የሚባሉት ነገሮችን ሪቫይዝ ላድርግላችሁ። ከዚህ በፊትም ይህን ነገር ነግሬያችኋለሁ፣ ዛሬም ላስታውሳችሁና ለእነዚህ እድገት ደረጃዎች ቶሎ እንዲያፈጥኑ እንደሚረዱ ነገሮች ነግራችኋለሁ። ለምሳሌ አንድ ልጅ 3 ወር ሲሞላ ምን እንጠብቃለን? የመጀመሪያው ግሮስ ሞተር ይባላል። አካላዊ ጥንካሬው ምን ይመስላል? አንገቱን በደንብ መደገፍ አለበት። አንገቱን በደንብ ሲደግፍ ልክ ታሚ ታይም ስናደርገው ወይም በሆዱ ስናስተኛው አንገቱን በደንብ ደግፎ ወደ ላይ መነሳት አለበት። ወይም ደግሞ ተኝቶ እጁን ከፍ አድርገን ስንይዘው ብድግ ብሎ መነሳት አለበት። አንገቱ ወደ ላይ ቅርት የሚል ከሆነ 3 ወር ላይ ትክክል አይደለም። ሁለተኛው ማይልስቶን ደግሞ ፋይን ሞተር ይባላል። ይህ ደግሞ የእጅና የጣት አጠቃቀማቸውን የሚመለከት ፋይን ሞተር ራሱ ፋይን የሆኑ እንቅስቃሴዎች፣ ለምሳሌ 3 ወር ላይ የምንጠብቀው ነገሮችን መያዝ በሙሉ እጅ መያዝ ሊሆን ይችላል። 6 ወር ላይ ግን ከአንድ እጅ ወደ ሌላ እጅ ማሸጋገር ይጀምራሉ ማለት ነው። ሶስተኛው ማይልስቶን ደግሞ ላንጉዌጅ ወይም የቋንቋ የንግግር ክህሎታቸው ነው። 3 ወር ላይ የምንጠብቀው ኢአኡ የሚሉ ድምፆች ናቸው፣ ወይም ኩዊንግ እንላለን። ልክ ከሱ ሲያልፍ ደግሞ ባብሊንግ ይባላል። ያ ማለት ከአራት ወር እስከ 6 ወር ላይ ባብሊንግ ነው የምንጠብቀው። ባብሊንግ ማለት ባባባማማማ ማለት ነገሮች ለይተው አባባማማ ሳይሆን ዝም ብሎ ከንፈርና ከንፈርን ማገናኘት ወይም ምላስን ማገናኘት፣ እንደዚህ አይነት ድምፆችን እንሰማለን ማለት ነው። ኢአ የመሳሰሉት ድምፆች ደግሞ ቀድመው ይከሰታሉ ማለት ነው። እነዚህ ድምፆች ልክ ሲያወጡ እኛም መድገም አለብን፣ አብረን አፕሪሼት ማድረግ አለብን። እነዛን ቃላቶች ወይም እነዛን ድምፆች ሲያሰሙ ዝም ካልናቸው ሊረሷቸውም ሊተዋቸው ይችላል። ስለዚህ ድምፆች ሲሰሙ አብራችሁ የሆነ ድምፅ ማሰማት የመስማት አቅማቸውም ይጨምራል፣ የቋንቋ እድገታቸውም እየጨመረ ይሄዳል። 6 ወር ላይስ ምን እንጠብቃለን? 6 ወር ላይ አንድ ህፃን እንዲቀመጥ እንጠብቃለን በተወሰነ ድጋፍ። ብዙዎቹ 8 ወር ላይ ደግሞ ምንም አይነት ድጋፍ አያስፈልጋቸው፣ በደንብ ቁጭ ለማለት ምንም ድጋፍ አይፈልጉም። ስለዚህ ከዚህ በተጨማሪ ደግሞ የቋንቋቸው ልክ 6 ወር ላይ የምንጠብቀው ቅድም ያልኳቸው ባብሊንግ ነው። ከባብሊንግ በተጨማሪ ደግሞ ኮፒ ማድረግ ይጀምራሉ። ድምፆችን የሆነ ድምፅ ስታሰሙ እነሱን ኮፒ ያደርጋሉ። በደንብ መሳቅ ይጀምራሉ። የሚሰማ ድምፅ፣ የሳቅ ድምፅ፣ ስማይል ማድረግ ሳይሆን በደንብ የሚሰማ ድምፅ ይኖራቸዋል። ስማይል የሚያደርጉት ወይም ፈገግ የሚሉት 3 ወር አካባቢ ነው። በደንብ የሚስቁት ድምፅ የሚሰማው ግን ከ4 ወር እስከ 6 ወር ባለው ጊዜ ነው። 9 ወር ላይ ምን እንጠብቃለን? 9 ወር ላይ ቲፒካል የምንጠብቀው ዳዴ ነው። ሆኖም ግን አንዳንድ ህጻናት ዳዴ ሳይሉ ቀጥታ ሊቆሙ ይችላሉ፣ እቃ ይዘው ሊቆሙ ይችላሉ። ይሄ ፍጹም ተፈጥሯዊ የሆነ ነገር ነው። ስለዚህ አንድ ልጅ ለምን ዳዴ አላለም ብለን አናስገድደው። የፋይን ሞተር 9 ወር ላይ የምንጠብቀው ወይም ጣታቸውን እጃቸውን እንዴት እንደምንጠቀሙ ደግሞ የምንጠብቀው ነገር አለ። ይህም ፒንሰር ግራስፕ ይባላል። ያ ማለት የሆነች ትንሽ ነገር እንደዚህ በጣታቸው መያዝ ይጀምራሉ። ይህ ማቹር እየሆኑ እንደሆነ ይጠቁሙናል ማለት ነው። ቋንቋቸው ላይ 9 ወር አካባቢ በብዛት ነን ስፔሲፊክ የሆኑ አባባና እማማ የሚሉ ቃላቶችን ያወጣሉ። ያ ማለት ለምሳሌ ማንኛውም ሰው አባባ ማማ ሊሉ ይችላሉ። በትክክል አባባ ለአባት እማማ ለእናት መሆኑ የሚያውቁት ወይም የሚችሉት ከ11 ወር እስከ 1 ዓመት ባለው ጊዜ ወይም እስከ 12 ወር ባለው ጊዜ ነው በብዛት። ሆኖም ግን አንዳንድ ህጻናት ቀድመውም ይህን ነገር ሊችሉ ይችላሉ ማለት ነው። ሌላው 9 ወር ላይ የምንጠብቀው በጣም ወሳኝ የሆነ ነገር ደግሞ ጨዋታቸው ባይ ባይ የሚለው ወይም ቻው ቻው የሚለውን ነገር መልመድ አለባቸው። ካልለመዱ ግን እናንተ ወላጆች ራሳቸው ማለማመድ አለባችሁ። ካላለማመዳችሁ ሊተውት ይችላሉ። ስለዚህ ቻው ቻው፣ ባይ ባይ፣ ፒኬቡ ወይም ይሄ አየውሽ አይነት ጨዋታዎች 9 ወር ላይ የምንጠብቃቸው ነገሮች ናቸው። ከዛ በተጨማሪ ደግሞ ለአዲስ ሰው ደስ አይላቸው፣ አዲስ ሰው ሲመጣ ደስ ላይላቸው ይችላል። ይህ ስትሬንጀር አንዛይቲ ይባላል። ከእናታቸው ጋር ጥብቅ ማለት ሊፈልጉ ይችላሉ፣ ወይም እናታቸው አባታቸው ሲለያቸው ሊያለቅሱ ይችላሉ። ይህ ሴፓሬሽን አንዛይቲ ይባላል። የሚጠበቅ ነው። ከ9 ወር እስከ 1 ዓመት ያሉ ህጻናት በጣም ክሊንጊ ናቸው። ያ ማለት ወይ እናታቸው ወይ አባታቸው በጣም በቃ ሙጥኝ ማለት ነገር ሊኖራቸው ይችላል፣ ተፈጥሯዊ ነው። ስለዚህ 1 ዓመት ላይ መጨረሻ የምንጠብቀው በራሳቸው ቆመው እንዲራመዱ ቢያንስ ከአባባና ከማማ ቃል በተጨማሪ 1 ወይ 2 ቃል እንዲያወጡ እንጠብቃለን። እነዚህ ሁሉ እስካሁን የዘረዘርኳቸው ማይልስቶኖች እንደየ ህጻናቱ ይለያያሉ። አንዳንዱ ፈጠን ሊል ይችላል፣ አንዳንዱ ሊዘገይ ይችላል። ሲዘገይ ግን ከሚጠበቀው እድሜ ከ6 ወር በላይ ከዘገየ
ያ ልጅ በትክክል ዘግይቷልና ህክምናና ምርመራ ይፈልጋል ማለት ነው። ስለዚህ እነዚህ የርገት ደረጃዎች ወይ ማይልስቶኖች እንዳይዘገዩ ምን ማድረግ አለብን? ቤት ውስጥ ማድረግ ያለባችሁ ጨዋታዎችን እንገራችሁ። የመጀመሪያውና ቀላሉ ነገር ከለር ያላቸው መጻፍቶችን ማሳየት። ገና ከሁለት ወር ጀምሮ ህፃናት black and white ነው መጀመሪያ እስከ 3 ወር black and white ነው የሚያዩትና black and white ከለሮችን ከሁለት ወር ጀምሮ time time ስታስተራቸው ፊልፍታቸው ብታስቀምጡላቸው ብትገልጹላቸው ጥሩ ነው። ከ3 ወር ጀምሮ ደግሞ more colorful የሆኑ ነገሮች ማየት ይጀምራሉ። ስለዚህ እናንተም colorful የሆኑ ነገሮችን ማሳየት መጻፍቶች ሊሆኑ ይችላሉ፣ መጫወቻዎች ሊሆኑ ይችላሉ። ከለር ያለው ነገር በጣም ይወዳሉ። ሁለተኛ የኳስ ጨዋታዎች በጣም ወሳኝ። እነዚህ ኳሶች በጣም ቀላል ይመስላችኋል ለእናንተ፣ ለነሱ ግን በጣም ስትራይኪንግ ፖይንቶች ናቸው። በዚህ ኳሶች ብዙ የሚማሩ ነገር አለ። አንደኛ ምን ያህል ርቀት ከኳሱ ርቀት ያለው ቢሎን ያያሉ። ሁለተኛ ቅርጹን ይማራሉ። ሶስተኛ ደግሞ እንዴት እንደሚይዙት እንዴት እንደሚጨብጡት ይማራሉ። ከለሩን ይማራሉ። እነዚህ ሁሉ ለአይምሮ እድገታቸውና ለቋንቋ እድገታቸው በጣም መሰረታዊ ነገሮች ናቸው። ስለዚህ በኳስ ብቻ ስንጀምር ለምሳሌ 3 ወር ልጅ 4 ወር ልጅ እንዲያቀብልን አንጠብቅም አይደለ? ስለዚህ የሆነች ባስኬት ውስጥ እናረጋግና 3 4 ኳሶችን አብረን ቁጭ እናረጋለን። ይዛኔ ሲያነሳው ሲያያው ሲያዞረው ለአይምሮ እድገት በጣም ወሳኝ ነው። ሶስተኛ መዝሙሮች ማዘመር። መዝሙሮች ገና ከ3 ወር ከ2 ወር ጀምሮ በተዘምሩላችሁ ጥሩ ነው። አክቹአሊ እንደውም ህፃናት ገና ሆድ ውስጥ እያሉ በተዘምሩላችሁ ይመከራል። ግን በተለይ ደግሞ በደንብ ጆራችሁ ማቹርድ የሆነ የሄሪንግ ካፓሲቲያችሁ እያደገ የሚሄደው ከ2 ወር ጀምሮ ስለሆነ መዝሙር ብትዘምሩላችሁ ድምጽ ብታስተማቸው በጣም ወሳኝ ነገር ነው። አራተኛ ከቤት አውጣታችሁ ውጪ አጫውታቸው። ሳር ላይ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። ኢንቫይሮንመንታቸው ተፈጥሯዊ የሆነውን ቴክስቸር ማወቅ አለባችሁ። እንደውም አንዳንድ ጊዜ ምንድነው የሚባለው በባዶ እግራቸው እንዲራመዱ ፍቀዱላቸው። የተወሰነ ደቂቃም ቢሆን ናቹራል የሆነ ኢንቫይሮንመንት ሳር ላይ ሊሆን ይችላል ወይም ደግሞ መሬት ላይ ፊል እንዲያደርጉት የእግራቸው ማቹሪቲ እንዲጨምር የእግራቸው ውስጥ በነገራችን ላይ ብዙ የማሳጅንግ ፖይንቶች አሉት እና እነዛ ስቲሙሌት ሲደረጉ ለአይምሮ እድገታቸው በጣም ወሳኝ ነው እና ቴክስቸር እንዲማሩ ተፈጥሯዊ የሆነ ኢንቫይሮንመንት እንዲማሩ እና አለርጂም እንዳያስቸግራቸው ቤት ውስጥ ረጅም ሰዓት ቤት ውስጥ ማሸግ በፍጹም አይመከርም። አምስተኛውና ቀላሉ ነገር ደው ልንገራችሁ፣ ታይም ታይም ስታሰሩ መስታወት ቁጭ አርጉላቸው። መስታወት ላይ በተለይ ደግሞ ልክ 3 ወር 4 ወር ላይ መልካቸውን ሲያዩ በጣም ስትራይክ ያደርጋቸዋል። ስለዚህ ታይም ታይም እንዲሰሩላችሁ የሚያስጨንቋቸው ከሆነ ወይም የማይወዱት ከሆነ በደረታቸው አስተኝታችሁ ከፊት ለፊታቸው መስታወት ማድረግ። ስለዚህ ሌላ ሰው የሚያዩ ነው የሚመስላችሁና እሱን ለመያዝ ወይም ለማናገር ሲሞክሩ ረጅም ሰዓት ታይም ታይም ይሰራሉ። ስለዚህ ይሄ አንዱ ትሪክ ነው። ስድስተኛ ጨዋታ ብዙ አይነት ቴክስቸሮች በእጃቸው እንዲይዙ ፍቀዱላቸው። ለምሳሌ ወረቀት ሊሆን ይችላል ወይም ጥፍጥፍ ያለ ፌስታል ሊሆን ይችላል ወይም ክብ ነገሮች ሊሆኑ ይችላሉ ወይም እንደዚህ ሾክሾክ ያላቸው ነገሮች ማይዋግ ሆነው ከላስቲክ የተሰሩ አይደል ኳሶች፣ እነሱን ፊል እንዲያደርጉ ቴክስቸር ምን አይነት ቴክስቸሮች እንዳሉ በእጃቸውም በእግራቸውም ሴንስ ማድረግ አለባቸው። ሌላው ሴንሰሪ ፕሌይ ደግሞ ምንድነው የምናደርገው? በፌስታል ውስጥ ሰፋ ያለ ፌስታል ውስጥ ውሃ ይደረግና ውስጡ የተለያዩ ትንሽ ኳሶች ይደረጋሉ ወይም የሚጫወቱ ነገሮች ይደረጉና ያንን ለመያዝ ሲሞክሩ የፌስታሉን ቴክስቸር ያዩታል፣ የውሃ ቴክስቸር ያዩታል። ውሃ ማንቦጫረቅ በራሱ ከ3 ወር ከ4 ወር ጀምሮ ታይም ታይም ስታሰሩ ውሃ ፊል ቢያደርጉት ጥሩ ነው የሚሆነው። ለምን? ውሃም በደንብ ፊል ካደረጉት ለመጠጣት አይፈሩትም። 6 ወር ላይ 7 ወር ላይ ውሃ ሲሰጧቸው አይፈሩትም። ፊታቸውን ገላቸውን ሲጣጠቡ አይፈሩም። ስለዚህ ሴንሰሪ ፕሌይ በጣም ለአይምሯቸው ወሳኝ ነገር ነው። ሰባተኛ ጨዋታ ደግሞ ኮዝ ኤንድ ኢፌክት ቶይስ። ያ ማለት አንድ ነገር ስታደርጉ አንድ ነገር የሚያሳያቸው የጨዋታ አይነቶች። ለምሳሌ የሆነ ነገር ስትመቱ በአንድ በኩል ስትመቱ በአንድ በኩል ብቅ ብሎ የሚወጣ ነገር፣ የሆነ ነገር ሲጎተቱ የሆነ ነገር የሚወድቅ ነገር ከሆነ ኮዝ ኤንድ ኢፌክት፣ የሆነ ነገር ስላደረጉ የሆነ ነገር የሚፈጠር ከሆነ ያንን እያዛመዱት ይሄዳሉ። ስለዚህ የነዚህ ኮዝ ኤንድ ኢፌክት ቶዮች ወይም መጫወቶች በጣም ወሳኝ ናቸው። ለምሳሌ ፒያኖ ሊሆን ይችላል ወይም ደግሞ ሀመር ያላቸው ሊሆኑ ይችላሉ። ብዙ አይነት አሉና በምስሉ እንደምትመለከቱ ብዙ አይነት የኮዝ ኤንድ ኢፌክት ቶዮች ስላሉ እነሱ ሰርች እያረጋችሁ እያነበባችሁ ብትገዙላቸው ያንን ቢለማመዱ ለአይምሯቸው እድገት በጣም በጣም ወሳኝ የሆነ ለውጥ ታያላችሁ። ይህን ሁሉ ምላችሁ ነገር ግን ስክሪን ታይም ስለማያስፈልጋቸው ነው። ከሁለት ዓመት በታች ለህፃናት ምንም አይነት ሞባይል ምንም አይነት ቲቪ መስጠት የለባችሁም። በነገራችን ላይ ቲቪ እና ሞባይል የሚያመጣው ጣጣ በጣም ብዙ አለ። ወደ 7-8 ጣጣዎች አሉና እነሱን ሰፋ አድርጌ ደግሞ በሚቀጥለው ቪዲዮ ሰርችላችኋለሁ። ያ ቪዲዮ እንዲደርሳችሁ ሰብስክራይብ አድርጋችሁ የደወል ምልክት መጫን አትርሱ። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።